السلام عليكم ورحمة الله وبركاته سلام تنست لين كبراتنا كبران أرماش تملكها شو تشندمنا الله شو بزاري ولت بكم بول شاهولة تنيا درجات مرتبة تنجني علن بزاري ولت زيبو تيجي بطن تفنا كيوش نمن الملك تو زيبو تالي جي بطن ميسا زنال برك حتى ناتوش أنا ثنا ناتوش ناتو ميبزوت من ماينت مجب تلا يونجر ما قرب سهل تشالا زيبو تاب ميسا زنوني تا يو تادر درك بسكوت لن ناتوش لهز أنا تيجي ستاني علن بطني تانالو ክብራን ተመልካቾች እንግዲህ እዚህ ቦታ ላይ ያለው ሁኔታ እንደምታዩት ይሄንን ነው የሚመስለው አንድ ክላስ ውስጥ ነው ቢያንስ ግን ከመቶ ምናም በላይ ህፃናቶች ይገኛሉ እናቶች ይገኛሉ እስቲ እዚህ ጋር አንድ እህታችን መንገድ ላይ ነው የወለደችው ትላንት ነው የወለደችው ዛሬ ያለችው እዚህ እንደምታዩት ሸራ ላይ ነው የተኛችው ማለት ነው እኮ እንዳትታፈና አደራ እያመመኝ እያለ ምጥሶኝ እያመመኝ እያለ መንገድ ገብቼ መጣሁ ከመንገድ ላይ ወለድኩ የት ነው የወለድሽ የት ቦታ ነው የወለድሽበት ጃራ ነው ጃራ አዎ ጃራ ነው የወለድኩ ማለት ነው አዳራችን ለሊት ላይ ነው የወለድኩ 9 ሰዓት ላይ ወልጄ ጠዋት መንገድ ገብተን ውሏችን መጣን ስንጓዙ አልነ ትላንት እና ትላንት ስንጓዙ ለነ ይሄው አልহামዱሊላህ እዛ ላይ አደርነ እንግዲህ ኩብራን ተመልካቾች እቺ ያንድ ቀን ልጅ ናት ትላንት የተወለደች ልጅ ናት ያለው ሙቀት ኢንፌክሽን ይሄንን ይመስላል ለማየትም ለመስማትም በጣም በሚዘገን ሁኔታ ነው እየኖርን ያለ ነው ህይወት ህይወት አይደለም በወሎ ህዝብ ላይ እየተሰራ ያለው ነገር ይሄንን ነው ይመስለው እንግዲህ በትላንትና ወለ ተወለደች ተወልዳ ለራሱ እንደ አራስ ልጅ አልታየችም እንደ አራስ ልጅ ለአራስ የሚደረገውን እንክብካቤ የምናቀው ነገር ግን ከነ ደሟ መንገድ ገብታለች ልጅቱ ደግሞ በዛ አይነት ሁኔታ ሰውነቷ ላይ ኢንፌክሽን የፈጠረበት ሁኔታ ነው ያለው እጅግ በጣም የሚያሳዝን ነው እንደዛ አይነት በርካታ ሁኔታዎች አሉ መቼ ነው የወለዳችሁት እናንተ 10 ቀን አዎ 10 ቀን የት ነው የወለዳችሁት ጃራ አዎ ጃራ አሁን አሁን ያላችሁበት እዚህ ካርቶን አንጥፋችሁ ነው እየተኛችሁ አለ ካርቶን አዎ ካርቶን እያነጠፍን ነው አሁን ተቀመጥነው ካርቶን ላይ ነው ልጅቱን የሚያጣልኩት እኔ ያለው ወገን ያይራም እናት ርጓቴኔ ሁሉ ተቋያድር እኔ ያለው ወገን ያይራም አባት ርጎቴኔ